Assalamu alaikum warahmatullahi wabarakatuh. Dawatu ta Kenya kabajamu akam jirtu nagara fajuma ulfarda gada toma akuma bekamu dakiti adunu baddu rahma si ijisi dukku sattu wa madura senansi dubata mature de mature daki hubaddu nan jettani kunu amma si biratina argama olola isiratti ofamu tokko tujira yero amma kana kesa jalqaba addaba fadda tikakkal naw sirrida addaba faccun bareda da namakan yero addaba fattu garu gargarsa dorkite tun ta ine ma abuma fede yote ina mi gargara mi wata koyun kap fakkanya fo bulletin ka wogga sadi asit abbeitu birata ajirte wogga sadan der be kan si beitu etura na rahma andand nagaroche yaw tenegrachwalet na ne matayek mi fadego wuchi yallut grupoch allu grupochu antin lemagaz yetezagaju balebet bota lay selesu aytara yemil neger nawna malikt indistastalalefillacho no እንግዲህ እኔ መልእክት ላስተላልፍ ነው ወለቱን አሰላሙ አለይኩም ወራህመቱላሂ ወበረካቱ በቅድሚያ እኔ ያልኩበት ምክንያት والله እኔ ሚረዳኝም አላህ ትልቅ ደረጃም የሚያደርሰው አላህ ሰበብያን እናንተንም ይላከልኝ አላህ ነው አዎ ስለዚህ እኔ እንደምታዩ ልጆቼ 3 ናቸው የነ ሀቢብ የነ ሪያድ የነ ሙራድ እናት ነኝ እነዚህ ልጆች የቲም ናቸው እኔ በአይኔ ማየት አልችልም ወለ ሶስተኛ ደግሞ የሰለምኩት ቅርብ ጊዜ ነው ዛሬ 8 አመት ነው ልጄ ተፈጠረው ራሱ በመጀመሪያ ልጄ ነው ሰልሜ እንደሰለምኩ ነው ክስተቱም የተፈጠረ አልহামዱሊላሂ ረብል ዓለሚን አላህ የሚወደውን ባሪያ እንደፈለገ ያደርጋል ስለዚህ ጉዳዩ ይጣራ ከዚህ በፊት ስለ አይኔ ጉዳይ የነገርኩት ሰው አለ በስራ ዓለም ላይ ያለሁኝ አሁን ደግሞ ይሄ ታሪክ ከየት መጣሉ ባለቤቴ የሞተው ከዛ በኋላ ነው ይሄ ታሪክ ሁሉ የተፈጠረብኝ ከዛ በኋላ ነው እዚ ዋተው መጥቼ ደግሞ አራት አመት ሆኖኛል የሶስተኛ ልጅን ያንደ የስድስት ወር ልጅ ነው ይዤ የመጣሁት ማለት ነው مرحبا ሙራድን ይዤ የመጣሁት የስድስት ወር ልጅ ነው አራት አመት ሙሉ መከራዎች ሲፈራረቁብኝ የሰፈሩ ሰው በሙሉ ያቀዋል እንዴት እንደምረዳ አንድ ሁለት ብር እየተሰበሰበ እንደሚረዱኝ የሰፈሩ ሰው በትክክል ያቀዋል አዎ ለአላህ ያለ ይርዳኝ ለአላህ ያላለው ይተዋል ስለዚህ የሚወራው ነገር ይሄው የሰፈሩ ሰውም ያየኝም ታሪኬን የሚያቅ ሁሉ ሰው እየተናገረ ነው ማሻአላ ማለት የምፈልገው ለሊት የማየት እድል አለው አይንሽ ተብሎ ይባላል በአይን የምናየው ነገር ግን አይንሽ የሚያይ ነገር አይደለም እና ይሄ ክስተቱ ትንሽ ምን ማለት ነው ይሄ ግልጽ አድርግላችሁ እስኪ አዎ የአይኔ ክስተት ደግሞ والله ቁርአን ሲቀራልኝ በነበረበት ሰዓት ከሊልና ፎዚያም ይባሉ ነበሩ ቁርአን ያስቀሩልኝ የነበረው በዛ ቁርአን ነው ይሄ ታሪክ የተገለጠው ሲጀመር ራሱ ማለት ነው እነሱ ሰዎች እንዴት እንደሚያደርገኝና ኡስታዞችን እንዴት እንደማስቸግር ያውቁታል በደንብ ምናም ኡስታዞቹ ደግሞ አስቸገረን ይሄ የሚለቅ ነገር አይደለም በማለት ኡስታዝ ያስከፉኝ ጥዬ ገባው ከዛ በኋላ ቁርአን ራሴ መቅራት ጀመርኩኝ መጀመሪያ ልክ ከዛ እንደገባሁኝ አይኔ ሙሉ በሙሉ አቆመ መጀመሪያ ያየ ነበረው ማለት ነው ከዛ በኋላ አሁን ቁርአን እየቀራሁኝ ራሴ ላይ እንጥፍ ይያልኩኝ ለሊት እንትንት ያ ረቢ ያ አላህ ልጆቼን የማይበትን 5 ደቂቃ ይሁን 3 ደቂቃ ይሁን 30 ደቂቃ ይሁን ያ ረቢ ለልጆቼ ቤት ስራ መስራበትን ያ ረቢ ልጆቼ የማይበትን ክፈት ስለው ከ8 እስከ 9 ሌሊት ቀድር በመሰግድበት ይከፈትልኝ ጀመር እሺ ደም ያለክሳል አይኔ ሲከፈት ማለት ነው ሲዘጋም ደም ያለክሳል ይሄ የአላህ ቁድራ ነው መናገር ራሱ አልነበረብኝም ታሪክ እስኪሰራልኝ ይሄ እንደውም ስተሰርቻለሁ والله ስተሰርቻለሁ ነው አሁን አሁን ያይሽ ነው ለሊት ለሊት ከ8 እስከ 9 ባለው አያለው ሲፈልግ ይመጣል ሲፈልግ ይጠፋል አሃ አሁን የማየቱ ልጅችሽን ታቀያቸዋለች አቃቻለሁ ሀቢቢ ምን ነው ሪያዴ ቸኮሌት ከለር ነው እንትና ደሞ ሙራድ ደሞ ቀላ ያለ ነው አቃቻለሁ ልጆችን አይቻቻለሁ በደንብ እሺ አሃ ዳውት ተገኘ ዮሐንስ እንጀቱ አጃይብ ወንስ እንጀቱ ኢፋካሽ ነ ተውፊ ዱአይን ቀረታቱ ረጀተ ጆሌ ከንጎ ከና ያ ደንጀተ ኤገጅ ከንጎ በዴ አስቦጋ ፍርጀተ ከንንጅራ ጆሌ ከንጎ ከና ያ ረቢ አኩመ ኢልሙነ ማከና ሜው መጀሪ ፈፈካቱ ወመንም ሊፈካቱ ኒላ ለጀሪ ዱአይ ከደናን ጆል ረቢን ሀልከን ዲገቦ አጀተ ከንጎ የሮበነሙ እጂሲ ኩና ኩማ ገርተኑ የሮላልተኑ ዋምበነሙ ፈካቱ ገሩ ኢናገርቲ ከነሞ ኦቦሌቲን ተኩ መቃንከኝን ያደቆ መቃንከኝን
ማን ስምሽ? ዚክራ የዛሬ 3 አመት አቃታለሁ ብላኛለች። ትንሽ ማስረጃ ነው የምፈልገው። ሌላ ከአንድ በቶ አይሰማት ለኔ በቂ ነው። ወንድሞቼ ዛሬ መጣው እና አህመድን ጀበል እና ተሾሜ ይመጣሉ። እዚህ መጥተው ያዩዋታል ያናግሯታል። ከኔ በተጨማሪ አንይገሩ ራያ ሄዶ ስላላየ ስላላችኝ ልክና ልክኖ ልክ ብላችኛል። እኔ ነኝ ከማንም ቅድሚያ ማያት የነበረብኝ እና ስለመረጣችሁኛ መሰገናለሁ። እስኪ ወንድማ እህታችን የምትለንን ነገር የዛሬ 3 አመት እንደምታቃትና እቺ ሴትዮዋ ስትረዳ የነበረችው በምን አይነት ሁኔታ ዛሬ ይሄን የምንገልጽበት ምክንያት ፕሮፓጋንዳ መነዳት ሲጀምር በርግጥ ከሙስሊሞች ብቻ ነው አይደለም ሴትዮዋን የሚያቃት ሰው እንዲሁ والله ሙስሊም ባትሆንም መረዳት ያለባት ሰው ናት። ሰውን በመሆኗ ብቻ መረዳት ግድ ይላል። ሙስሊም ስለሆነች ብቻ ነው እንደምትረዳው ባትሆንስ? ስለዚህ ቤት እንገዛላታለን ብላችሁ የተነሳችሁ ታጠቃችሁት ቤቷ ይገዛላታል ኢንሻአላህ። ሌሎቹ የሚቃረኑ ወይስ የሚቃወሙ ካሉ ይተው፣ የሚገዛላት ግን ይገዛላታል። ጀዛኩሙላሁ ኸይራ መሰገናለሁ። እስኪ እህታችን የዛሬ 3 አመት አቃታለሁ ብላ ቢስሚላህ ራህማን ራሂም ማለት የዛሬ 3 አመት አንድ እህት አይኗ አያይም። አዎ እንድማይ ለመቻለሁ ባሏ ሙቷል። 3 ልጅ አላት። አዎ ብሎ በጀማዓ መተን ዘይረናታል። አልሐምዱሊላህ ቆቆሮ ቤትም እንደነበረች አስታውሳለሁ። አዎ የበለጠ ደግሞ ሲቀርባችን ኡስታዝ አብዱራህማን ባላለ እሱ ደግሞ ወስዶ ትግራይ አንበሳ ምናምን ነው ዚላ ያለውን ታሪክ ታራሱ ተሰውዩ አሁን ነው ሄዳችሁ ጀዛኩላህ ይችላል ማጣራት ይችላል። መርሃባ እና የሰፈሩ ኡስታዞች የሰፈሩ ኻዲሞች ሴቶች እንበቁ ነምኒገር ጋሩ ወርባዴ ነሞሙ መቆፍቲና ካለቲ ገርጋራ ነምኒገር ጋሩ ወርባዴ እሲንሞ ነምኒ ሰፈራም በክ ኦበለቲ ኦበለቲ ወንከኝ ነውቲ አማይሮ አማ ካነ ከሰቱ ኮይሰ ደምኒ ሰፈርዲኩን ሁንዲኑ ኢቲ አማኔ ንቲ ቢልብለ ንቲ ሜ ሜያቱም ትኮቱ ጀከቲኒ ላሊና እንጂና ነን ፈይላለ አባን ገርጋሩ ወርባደን ነምኒገር ጋሩ ሂም በርባኔ ኦለለቱ ረቲ ኦፉ ባተኒ ጋሪ አለስኒንጀ ሚዲያን ፋኒን ቃምፈቱ የሮ ገዲ በሄ ዩቲዩብ ይሳረቲ መጀመራ ይጣራ ምናምን ነገር ለማለት እኮ መጀመራ ማጣራት እኛን ነው ያስዋሸው እሷን አይደለም። ስለዚህ ማለት ነው ኩኖ አንዱፌ እስኒፍ ኢላለ አርገና አማና ወንኩም ዋልመከይ ሰጅራቲ ለመወጋ ሰዲፍ አፍር ዱረ ገርጋራ ቱሬ ነሞተ ባየ ሰፈራከና ከይ ሰጅረኒ ገለቶማ ኡልፋዳ ታሪኳን እንቀይርላት። አመሰግናለሁ። ሰላም አለይኩም።